እግዚአብሔር ሆይ በልሲ እግዚአብሔር ሆይ አንተ አንተ ጣልቃ ገብተ ጣልቃ ገብተ ጨንቻ ላይ ያለው ክስ ጨንቻ ላይ ያለው ክስ ኦሞ ላይ ያለው ክስ ኦሞ ላይ ያለው ክስ ፋይሉን ከዘጋኝ ፋይሉን ከዘጋኝ ለምዝጋና ይመጣለሁ ለምዝጋና ይመጣለሁ ይሄ ወደስ ይሄ ወደስ ሄ አንደኛ አንተ ባለራ ይነክ ለና ታገለግላለ አሜን ለጌታ ብለ ልብ ይቀና ተመልሶኛል ክስ መጥቷል ካቅም በላይ ሆኗል ተጨንቀና ማየክ እነት ነው ተመሰክራለህ አዎ ተመሰክራለህ አዎ ሰዎች ጠንካራ ሰዎች ይመጣሉ ግን ከፊት የጌታ መልአክ ቆሞ ነው ማያው አሜን ዮሴፍ ዮሴፍ እኔ ነኝ ማነው ስምህ ዮሴፍ ነኝ ለጌታ በደንብ ጨበጨበ ለጌታ ደስ ያለው ለኢየሱስ ክብር ይሁንለት ለታ ይሁንለት ናግዮይ ኪዳ ቀምበራመንቲኒ ቃችወትዳ ሳንሰላታ ዶቲን Okugada hemetais kuja kuja galatais bongota daka gopais Hallelujah Amen Bezi wor egzabel ifardillachu Amen Yosef Abet egzabel kedmwal Amen Yosef Abet church tejemralle Amen Yosef Abet gana begeb tagelegilalle Amen mindino na kombiste awindino metaragon Is Xavier Hoy Bersi? Xavier Hoy. Simi Barak. Simi Par. Aha. How are you, Belen? How are you? Ante Bisali Noro. Ante Bisali Noro. በታይ ፈርስ ነበር በታይ ፈርስ ነበር በራይ ሁሉ አይቼ ነበር በራይ ሁሉ አይቼ ነበር የጌታ መልአክ ሂድ ይያለኝ የጌታ መልአክ ሂድ ይያለኝ ጌታ መልአክ ሂድ ይያለኝ ግዚ አጣው ይያልኩ ግዚ አጣው ይያልኩ ሰዓት አጣው ይያልኩ ሰዓት አጣው ይያልኩ ቤተን አጣው ቤተን አጣው አሁን ባዶ ቀረው አሁን ባዶ ቀረው ልክ ነኝ ልክ ነኝ ለጌታ በደንብ ጨበጨባ ሰለልታ ኢየሱስ ክብር ይሁንለት የኔ ጌታ ወድሃለሁ ባንተ ብርታ ሰው ወኛለሁ ከበረው ሰረገላ ያስቀመጠኝ የለ ካንተ ሌላ የኔ ጌታ ወድሃለሁ ባንተ ብርታ ሃሌሉያ አሜን አንተ አይንን ጨፍን አይንን ጨፍን እኔ ክፈስኩም እንዳት ገብተ ዝቆምልኝ አይኔ ከፈታው አንተ ጌታን ተወዳለህ አዎ ለጌታ ሞት ፈልጋለህ አዎ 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 ስለሱ አንተ ራያ ይታሃል አዎ ምን አይነት ራያ አየህ እሱ አንተን እንዴ ለጌታ ክብር ክብር ሲ ላጌልክዳ አቀምበራመንቲኒ አሽወትዳ ሳንሰላታ ዶቴ ኦቆጋዳ ሄመታይስ ጉጃ ጉጃ ጋላታይስ ቦንጎ ታዳካ ኒሆና ጋይታ አበስኮ ጋይታ ኒሆና ጋይታ Ay coquito awacho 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 tana demena la tabaita morkia amantena Ay coquito awacho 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 tana demena la tabaita morkia amantena tana demena amantena tana demena morkia tabai amantena አዲስ አበባ ላይ ባሁን ሰዓት ቤት መግዛት ከባድ ነገር ነው። አዲስ አበባ ላይ ያለው ቤት ማጣት ትልቅ ክሳራ ነው። ቤቱ ሳይፈርስ ጌታ ይሶን አሶን አሳይቷል። በጣም አንቆ ራሱ አውርቶ ይመስለ እንዴ እየነገርኩ እንቢብሮ ነው አለ። የምናመልከው አምላክ ራሱ በአካል መጥቶ ባይሰራ ግን ሶን አስቀምጧል። ያንተ ጸጋን ከዚህ በኋላ ይሰራል። አሜን። እሺ አዲስ አበባ ድጋሜ ትመለሳለህ። አሜን።
ህጋዊ አይደለም ብሎ ቤቱን አፈረሱ አይደለ? አዎ። አሁን ደሞ ህጋዊ ቤት ሁለት ይኖራል። አሜን። እሺ አሜን። የከሳራ ጊዜ በቃ። አሜን። የሐዘን ጊዜ በቃ። አሜን። ታሪክ ተቀየረ። አሜን። ላንተ ማይኖች ይከፈቱ። አሜን። ሁለቱም መዝገቦች ይዘጋሉ። አሜን። ሄደ ለመስጋና እንገናኛ። ደስ ያለው ሰው ጌታን ያከብራል እስቲ። ሃሌሉያ። እስቲ እግዚአብሔር ሆይ በለሲ። እግዚአብሔር ሆይ ስሚ ይባረክ በል። ስሚ ይባረክ። ላንተ ሰዓትና ጊዜ አሁን ነው። አሜን። ከዚህ ተነሳው በጌታ መንፈስ ወደ ካውኮሻ ገባው። አዎ። ካውኮሻ ላይ ላሾ ላሾ አዎ አዎ እነት ላሾ ቀበሌ ነው። እነት ነው። አዎ ላሾ ገባው። አዎ ላሾ ሄድኩ ወደ መናዳ ገባው። አዎ ማዶ በቁል ሄድኩ ተሻገርኩ። የሆነ ጎሚስ ታያለሁ። አዎ የኔ ነው። የኔ ነው። ለጌታ ብለ ለጌታ ክብር እስቲ ደስ ያለው እሱ እልልታ ጭብጨባ የሃይሞት መልአክ ከቤት እንዳይገባ ከቤት እንዳይገባ ደሙን ምልክት እሸቱ ማመሰለ በዛ ቦታ በካወጦና በላሾ ከመናዳ ማዶ በኩል ባለው ጎምስታ ላይ ተሰራ ነበረ። አዎ። አንድ ቀን አንድ ሴት አንተ ጋር ትመጣለች። አዎ። ያቺ ሴት ባለስዳር ናት። አዎ። ስሟ ተስፋነሽ ናት። አዎ። ለጌታ ማን ነው የሚያጨበጭበው? እሰይ። አንንደው ለማዴ ነው ሳይነጋ መሰል አንንደው ሃሌሉያ። ስሟ ተስፋነሽ ናት። አዎ ተስፋነሽ ናት። ቀኑ ሰኞ ቀን ነው። አዎ ሰኞ ነው። ከሰዓቱ ወደ ከጠዋቱ 4 ሰዓት ከ 13 ደቂቃ ላይ እውነት ነው ወደ አንተ ገባች። አዎ። ለካ እሷ ደሞ ሲትመጣ ከእሷ ጋር የሆነ ሰዎች ነገሩን ሁሉ ይከታተላሉ ያያሉ። ያቺ ሲትመጣች አዎ አሁን ብዙ ወደ ውስጥ ሊገባ አልቻልኩም። እዚህ ጋር ጫውታ ላቆም ወደ እሸቱ ልመለስ። እሸቱ ማመሰለ እሸቱ ማለት ከሐኪም ቤት ወረቀት ጽፎ ለፍርድ ቤት የላከው ሰው ምን ብለው? አቡሽ አንተ ነህ? አቡሽ አበረ። አዎ አንተ ነህ? አዎ እኔ ነኝ። አቡሽ አንተ ነህ? አዎ እኔ ነኝ። ለጌታ ክብር እስቲ ደስ ያለው እልልታ አለው ለኢየሱስ። እሰይ ምትለ በጣም አቡሽ ተስፋነሽ ባለትዳር ናት። አዎ አንተም ባለትዳር ነህ? አዎ። የተስፋነሽ ባሉ አስራት ይባላል። እውነት ነው። ደግሞ ወደ አንተ የመጣው አይን አለ ምን ናት? ሚስቴ ናት። እዚህ ነው ያለችው። ና የቶሎ ብለሽ ለጌታ እልልታ ደስ ያለው እስቲ ክብር። እልልታ ለጌታ ውበት ግርማውን አይት ልቤ ተሸንፏል ውስጤ ተሸንፏል እኔስ ኢየሱስና ውስጤ ረብን። ሃሌሉያ። በህይወት መከራ ችግር እውነት ነው። ከተማ ቀይደ ስራ ቀይደ ቦታ ቀይደ በሁሉም አንተ ያልተሳካ ሰው። አዎ ብዙ መከራ አንተ ያለፈ። አዎ ብዙ መከራ ነው። አሁን ደሞ በውጤት ያለው ጉዳይ አየው። በአንተ ቤት ያለው ጉዳይ አየው። እኔ ካውኮሻ ስም እንኳን አጣርቼ የምጠረው ዛሬ አንድ ላሾ ዛሬ ነው። ላሾ ላይ መናዳ ይዱ አይኑር በዚህ አላውቅም። አሁን ነው ጌታ የሚያሳየኝ። ጎሚስታ እኔ እጅ አላውቅም። ጎሚስታ አሳየኝ፣ ተስፋችን አሳየኝ፣ ሰኞ አሳየኝ፣ ሰዓቱን አሳየኝ፣ ደቂቃ አሳየኝ። ግን በአንተ ላይ የመጣ ያለው ከባድ ክስ ያለው መጥፎ ጉዳይ ውስጥ እየገባ ያለው ጉዳይ ያለው እውነት ነው። ሁለት ልጆች አሉ? አዎ አሉ። አሉ? አዎ ሁለት ልጆች አሉ። አዎ። እና ሰላም በላይ ለጌታ ማን ነው ደስ ያለው ሰው የሚያጨበጭብ? እሰይ። ሰላምታ ወድ መታደል አለዚህ ልጅ መታደል ነው። አንደኛ ህይወት ናት። ህይወት ናት። አዎ አንዱ መታደል። አዎ አንዱ መታደል ነው። ህይወት ህይወት እሷ አይናለም አይናለም ናት። አዎ
አንተ እንኳን ደስ አለ አሜን ቁጭ በል ጌታ ደስ ያለው ጌታን ያከብራል እስቲ ሃሌሉያ አሜን እስቲ ሁለት እጅ ከፈርክሳንዴ ለሰሌላችሁ ወይ አዎ እስከ ዛሬ ኦሮጣችሁ ደክማችሁ ያጣችሁ የተኛ ጉዳይ ወደጃችሁ ይገባል አሜን ይሄው ምርኳችሁ ይመለሳል ይመለሳል ይሄው ኃይላችሁ ይታደሳል ይታደሳል እስቲ አንዴ ነገሬ አይበላሽም ነገሬ አይበላሽም ድገሙ ነገሬ አይበላሽም ነገሬ አይበላሽም